ሰማያት በሚከፈቱበት ጊዜ ጌታ ኢየሱስ ክርስቶስ ይሄን ሰው ምንድነው ያለው? የበለጠ ነገር ታያለ። ይህ ከሲያትል መድኃኔዓለም ወንጌላዊት ቤተክርስቲያን የሚተላለፍላችሁ ዕለታዊ ጥሞና ጊዜያችን ነው። ዛሬ የማስተላልፈላችሁ በዮሐንስ ወንጌል ምዕራፍ 1 ቁጥር 52 ላይ የሚገኝ ቃል ይሆናል። እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ አለው ይላል። እንደምታስታውሱት በጌታ በኢየሱስ ክርስቶስ ዘመን የነበሩት የመጀመሪያዎቹ ደቀ መዛሙርት ወንጌልን የሚያካፍሉት ወይም ደግሞ ስለ ጌታ ኢየሱስ ክርስቶስ የሚናገሩት መጀመሪያ ለቤተሰባቸው ነበር። በዚህ ስፍራ ናትናኤልና ፊልጶስ የሚባሉ ወንድማማቾች ፊልጶስ ጌታ ኢየሱስ ክርስቶስን አስቀድሞ ከአንድ ቀን በፊት ስላየው ለወንድሙ ለናትናኤል ይነግረው ነበር። ናትናኤል ደግሞ ስለ ጌታ ኢየሱስ ክርስቶስ ሲነገር ከናዝሬት መልካም ነገር ይወጣሉ የሚል በአካባቢው የተነገረ ስለ ናዝሬት የነበረ የተለየ ወይም ደግሞ መልካም ያልሆነ የሰማው የተለማመደው ነገር ነበር። በኋላ ግን ወደ ጌታ ኢየሱስ ክርስቶስ ሲሄድ ጌታ ኢየሱስ ክርስቶስና ናትናኤል ሲገናኙ ጌታ ኢየሱስ ክርስቶስ ናትናኤልን በእውነት ተንኮል የሌለበት የእስራኤል ሰው ብሎ ተናገረው። በጣም የሚደንቅ ነው። ተንኮል የሌለበት የእስራኤል ሰው። ተንኮል የሌለበት ማለት ቅን ማለት። በዚህ ሰዓት ማስተላለፍ የፈለግኩት ቅንነት ሰማያትን ይከፍታል በሚል ሐሳብ ላይ ነው። ቅን ነበር ይሄ ናትናኤል የሚባል ሰው። ተንኮል የሌለበት፣ ማጭበርበር የሌለበት፣ ማታለል የሌለበት፣ በሕይወቱ የተደበቀ ነገር የሌለ፣ ታማኒ የሆነ፣ ንጹሕ የሆነ፣ እውነትን የሚወድ ሰው ማለት እና ጌታ ኢየሱስ ክርስቶስ ይህንን ሰው ቅን ነው አለው። ቅንነት ፊቱን ታዋለች ይላል መጽሐፍ ቅዱስ። ቅኖች በጣም አስደናቂ ነገራቸው ቅኖች እውነትን በሚያዩበት ወይም ደግሞ እውነትን በሚጋፈጡበት ጊዜ እውነት ስትገጥማቸው ለእውነት ይሸነፋሉ፣ እውነትን ይቀበላሉ፣ ለእውነት ይንበረከቃሉ። ቅኖች ችግራቸው እውነትን እስኪያገኙ ድረስ። በዚህ ሰው ሕይወቱም ውስጥ ያለው ይሄ ነው። ጌታ ኢየሱስ ክርስቶስ ይሄንን በሚነግረው ጊዜ ናትናኤል አንተ የእስራኤል ንጉሥ ነህ አለው ኢየሱስን። ኢየሱስ ደግሞ ይሄ ብቻ አይደለም፣ አሁን ከበለስ በታች ሆነ ስላየው ይሄን ስለተናገርኩ አመንኩ፣ ነገር ግን ከዚህ የሚበልጥ ገና ታያለ ብሎ በዘፍጥረት 28 ላይ በያዕቆብ ታሪክ የሆነውን በመላእክቱ በመሰላሉ ላይ ሲወጡና ሲወርዱ ያለውን እስራኤል ሁሉ የሚያውቀውን ታሪክ ነገረው። እዚህ ቦታ ምናው ወገኖቼ፣ ቅንነት ሰማያትን እንደሚከፍት እናያለን። ምንድነው የሆነው? ሰማያት በሚከፈቱበት ጊዜ ጌታ ኢየሱስ ክርስቶስ ይህን ሰው ምንድን ነው ያለው? የበለጠ ነገር ታያለ። የግድ ያዕቆብ ራእይ አይደለም ዋናው ሐሳብ፣ የበለጠ ነገር፣ የተሻለ ነገር ታያለ። ምንድን ነው የበለጠ ነገር የሚናገረው ነገር? እዚህ ቦታ ሰውን ወደ እግዚአብሔር የሚወስደው መንገድ እኔን ታያለ። እግዚአብሔር ሰውን የሚቀርብበት፣ እግዚአብሔር ወደ ሰው የሚመጣበት መንገድ እኔን ታያለ። በሰውና በእግዚአብሔር መካከል ያለውን ትልቅ ድልድይ፣ ትልቅ ገደል የደፈነ ድልድይ እኔን ታያለ። በእርግጥም ይህ አሁን ናትናኤል የሚያው ታያለ የተባለለት ቃል ወይም ተስፋ እጅግ የበለጠ ነገር ወገኖቼ። ሰማያት ሲከፈቱልን የበለጠ ነገር እናያለን። ሰማያት ሲከፈቱልን ወደ በለጠ ነገር እንዘረጋለን፣ ወደ በለጠ ነገር እንሻገራለን። እግዚአብሔር ወዳየልን ወደ በለጠው ወደ ተሻለው ነገር እንሻገራለን ማለት ነው። እውነትም ተንኮል የሌለበት ሕይወት ካለን በዚህ ሰዓት ልናስብ የሚገባ ሰማያት እንዲከፈትልን። ቅንነት ወሳኝ ነው። ተንኮል የሌለበት ሕይወት፣ ማጭበርበር የሌለበት፣ መዋሸት የሌለበት፣ ግብዝነት የሌለበት፣ ንጽህና የተሞላበት ሕይወት። እግዚአብሔር በዚህ ሕይወት እኔና እናንተን እንዲባርከን፣ በቅንነት እግዚአብሔር እንዲባርከን። ይህ ቅንነት በሕይወታችን ሲሞላ፣ ይህ ቅንነት በሕይወታችን ሲገለጽ እግዚአብሔር ሰማያትን ይከፍትልናል። በተከፈተ ሰማያት የበለጠ ነገር እናያለን። የበለጠ መገለጥ፣ የበለጠ ሕይወት፣ የበለጠ አገልግሎት፣ የበለጠ ሰላም፣ የበለጠ ፍቅር፣ ይህንን እናያለን። እግዚአብሔር በቅንነት እንዲሞላ የእኛን ጉባኤ እንዲሁም ደግሞ በዓለም ዙሪያ ያሉ ክርስቲያኖችን ሁሉ እግዚአብሔር በቅንነት እንዲሞላቸው እጸልያለሁ። በቅንነት ሰማያት ይከፈታሉ። ክብር ለእግዚአብሔር ይሁን።
የዘላለም አምላክ ቅዱስ እግዚአብሔር ሆይ እኔና ወንድሞቼን እህቶቼን በዓለም ዙሪያ ሁሉ ስምህን የምንጠራውን በቅንነት እንድደግፈን በቅንነት ፊትህን እንድናይ በቅንነት ሰማያት እንዲከፈቱልን ቅን መንፈስን እግዚአብሔር ሆይ እሺ ባይ መንፈስን ንጹህ መንፈስን እውነተኛነትን በሕይወታችን እንድትጨምር ጸልያለሁ። በሕይወታችን ቅንነትን እንድታቆም በሕይወታችን በውስጣችን ቅንነትን እንድትተክል በጌታ በኢየሱስ ክርስቶስ ስም ጸልይኩ አሜን።